አፍሪካውያን ከደህንነት ለመላቀቅና በኢኮኖሚ አቅም ለማደግ ለመልማትና ለመበልጸግ የሚያደርጉት ጥረት የሚፈተንባቸው በርካታ ችግሮች አሉ አንዱና ዋናው ግን የአየር ንብረት ለውጥ እያስከተለባቸው ያለው ጫና ነው የአየር ንብረት ለውጥ የማይነካው የዓለማችን ክፍል የለም ይሁንና ሀገራት እንደ ደረሱበት የእድገትና ልማት ደረጃም ተጽዕኖውን የመቋቋም አቅማቸው ይለያያል አሜሪካና ካናዳ የሚገጥማቸውን ሰደድ እሳት የሚቋቋሙበት አቅም ከድሆቹ ሀገራት ጋር ለንጽጽር የሚበቃ አይደለም አፍሪካ በአየር ንብረት ለውጥ ላይ እዚህ ግባ የሚባል ድርሻ ሳይኖራት የጉዳቱ ዋነኛ ሰለባ መሆኗና ብዙዎቹ የአህጉሪቱ ሀገራት በድህነት አሊያም ለማደግ ገና በመውተርተር ላይ ያሉ እንደመሆናቸው ተጽዕኖ ክፉኛ እየፈተናቸው ይገኛል በባለፉት ሰሞናት ኢትዮጵያን ጨምሮ የአፍሪካ ቀንድ ሀገራትን በተለይም ሶማሊያና ኬንያን አጋጥሟቸው የነበረ ከፍተኛ የጎርፍ አደጋም ከሰው ሕይወት ባሻገር ያስከተለው ውድመት የዚሁ የአየር ንብረት ጠንቅ ውጤት ነው ስታትስቲክሳዊ መረጃዎች የሚያረጋግጡትም ይህንኑ ነው የአየር ንብረት ተጋላጭነት ኢንዴክስ ዓለም አቀፍ መረጃ እንደጠቆመው በአፍሪካም በአየር ንብረት ለውጥ ምክንያት ክፉኛ ተጋላጭ ከሆኑ አስር ሀገራት ዘጠኙ ከሰሐራ በታች የሚገኙ ናቸው ይላል ቻድ ማዕከላዊ አፍሪካ ሪፐብሊክ ጊኒቢሳው ኤርትራ ዴሞክራቲክ ሪፐብሊክ ኮንጎ ሱዳን ኒጀር እና ላይቤሪያም እነዚህ ሀገራት በስም ይጠቀሱ እንጂ የአፍሪካ አብዛኛው ክፍል ማለትም ምዕራብ አፍሪካ ምስራቅ አፍሪካና ማዕከላዊ አፍሪካ ክፍሎች በአለማችን የአየር ንብረት ለውጥ በሚያስከትላቸው ጠንቆች ክፉኛ እየተደቆሱ ያሉ አካባቢዎች ናቸው ይላል አለም አቀፍ ሪፖርቱም የተባበሩት መንግስታት ድርጅት የአካባቢ ፕሮግራም ባስቀመጠው ግምት መሠረት ከሆነም አፍሪካ የአየር ንብረት ለውጥ የሚያስከትልባትን ጫና ለመቋቋም የምታወጣው ወጪ እየጨመረ በመሄድ ላይ ነው ይህ የወጪ መጠንም እንደ አውሮፓውያን አቆጣጠር በ2050 በየአመቱ 50 ቢሊዮን ዶላር ይሆንባታል ብሏል በፓሪሱ የአየር ንብረት ለውጥ አለም አቀፍ ጉባኤ ሀገራት ከደረሱባቸው ስምምነቶች አንዱ የዓለምን አማካይ የሙቀት መጠን አሁን ካለበት ሁለት ዲግሪ ሴልሺየስ ከኢንዱስትሪ አብዮት በፊት ወደ ነበረበት 5 ዲግሪ ሴልሺየስ መመለስ የሚል ነው በስምምነቱ መሠረት የተወሰኑ እርምጃዎችን የወሰዱ ሀገራት የመኖራቸውን ያህል ሌሎቹ ሀገራት በተለይ አሁን ድረስ ከፍተኛዎቹ የበካይ ጋዝ ልቀትን ወደ ከባቢ በማስረግ ስማቸው የሚነሳ የበለጾጎ ሀገራት የሚጠበቅባቸውን ያህል እርምጃዎች አልወሰዱም አፍሪካ እንደውም በዚህ ረገድ የተሻለ ጥረት በማድረግ ላይ መሆኗን መረጃዎች ያመላክታሉ የአፍሪካ ልማት ባንክ በሪፖርቱ የአፍሪካ ሀገራት ለከባቢ አየር ስምሙና የካርበን ልቀት መጠንን በእጅጉ የሚቀንሱ የኢኮኖሚ ፖሊሲዎችን በተግባር ላይ አውለዋል ኢትዮጵያ የምትከተለው የአረንጓዴ ልማት ስትራቴጂም አንዱ ማሳያ ነው አፍሪካ ልማት ባንክ በሪፖርቱ እንደሚያረጋግጠውም የአፍሪካ ሀገራት የአረንጓዴ ልማት ስልትን በመከተል ላይ ናቸው ይህን የሀገራቱን ጥረት ለማገዝም ባንኩ እንደ አውሮፓውያን አቆጣጠር በ2021 የጀመረና እስከ 225 የሚዘልቅ ሶስተኛውን የአየር ንብረት ለውጥን ለመቋቋም የሚያስችል የድርጊት መርሃ ግብር በትግበራ ላይ ይገኛል የአየር ንብረት ለውጥን ለመቋቋምና በጋራ ጥረት ለማድረግ ቋሚ አለም አቀፍ ጉባኤ በየአመቱ ይካሄዳል የዘንድሮ ጉባኤ 28ኛው ነው የዘንድሮ ኮፕ ስምንት አስተናጋጅ ሀገርም የተባበሩት አረብ ኤሚሬትስ ናት ከሳምንታት በኋላ ህዳር 20 በሚጀመረውና እስከ ታሐሳስ ሁለት በሚሰነብተው ጉባኤ አፍሪካም ለአየር ንብረት ለውጡ በዚህ ደረጃ የከፋ መሆን እዚህ ግባ የሚባል አስተዋጽኦ ሳይኖራት የተጽዕኖው ግን ዋነኛ ሰለባ መሆኗን በማውሳት ለመቋቋም የሚያስችሉ ማካካሻዎችን ስለማግኘት ትሟገታለች ተብሎ እየተጠበቀ ነው አፍሪካ በአህጉር ደረጃ እንደዚሁም የአህጉሪቱን ጥ ት በመደገፍ ላይ ያለው የአፍሪካ ልማት ባንክ ደግሞ በፕሬዝዳንቱ አማካኝነት አህጉሪቱን ወክለው በዱባዩ ዓለም አቀፍ የአየር ንብረት ለውጥ ጉባኤ ላይ ድርድሮችን ያካሄዳሉ ተብሎ ይጠበቃል ከዚህ በተጨማሪም ኢትዮጵያን ጨምሮ ሀገራት በየተናጠል እየደረሰባቸው ያለውን ተጽዕኖ በማብራራት ይህን ለመቋቋም የሚያደርጉትን ጥረትም ጭምር ለጉባኤተኛው በማስረዳት ጥቅማቸውን አስጠብቀው ለመውጣት ከፍተኛ ድርድሮችን ያካሂዳሉ ተብሎ ይጠበቃል